ስልካችን በቀን ብዙ ጊዜ እናካካዋለን፣ ብዙ ጊዜ አብርተን እናጠፋለን፣ ብዙ ጊዜ የሆነ ነገር እንጠቀምበታለን። ይሄን አፕሊኬሽን ግን የሚፈልገው በሳምንት 1 ሰከንድ ኦር 1 ደቂቃ ሊሆን ይችላል። ይሄንን አፕሊኬሽን ስትጠቀሙ ጀስት አንድ በተን በየሳምንቱ ክሊክ ስናደርግ ወዲያውን 1500 PHT ኦር ደግሞ ፎኒየም የሚባል የክሪፕቶ ከረንሲ ይሰጠናል። ያንን ደግሞ ዊዝድሮዋል አድርገን እንጠቀምበታለን ማለት ነው። ይሄን ለመስራት የሚያስፈልጋችሁ ጀስት ስልካችሁ ካላችሁ በቂ ነው። ኢንተርኔት ኮኔክሽን አያስፈልግም። ደግሞዋለሁ፣ ኢንተርኔት ኮኔክሽን አያስፈልግም። ስልካችሁ ላይ አፕሊኬሽን ብቻ ኢንስቶል ማድረግ ነው የሚጠበቅባችሁ። አሁን ሁሉንም ነገር አሳያችኋለሁ። በጣም ቀላል የሆነ አፕሊኬሽን ነው። ተመልሼ እመጣለሁ። የትም እንዳትሄዱ ጠብቁ። ሰላም እንዴት ናችሁ? አማን ነኝ ከማግኘት። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ ቪዲዮአችን ላይ ደግሞ አንድ አፕሊኬሽን ውስጥ ገብተን በሳምንት ብቻ በየሳምንቱ ብቻ ነው የሚጠይቀን። በየሳምንቱ አፕዴት ማድረግ አለብን። በየሳምንቱ በተኑን ስታርት earning የሚለው ላይ ክሊክ ማድረግ አለብን። ስለዚህ ይሄን አፕሊኬሽን ምን እንደሆነ አሳያችኋለሁ፣ እንዴት እንደሚሰራ ዳውንሎድ አደረጉ፣ ሁሉንም አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ግን ማግኘት ይባላል። የተለያዩ ኦንላይን ስራዎችን እየሰራችሁ ገንዘብ የምታገኙባቸው ብዙ ቪዲዮዎች አሉ። ቪዲዮ ላይ እየገባችሁ ብዙ ቪዲዮዎች ታገኛላችሁ። እየገባችሁ ሁሉንም ማየት ትችላላችሁ። ሁሉም ሌጂት የሚሰሩ ናቸው። ከነ ፕሩፉ ያሉ ቪዲዮዎች ማለት አሉ። ስለዚህ አዲስ ከሆናችሁ ያው ሂዱና ሰብስክራይብ አድርጉ። ከታች ቀይ በተን የምታያችሁ ሰብስክራይብ አድርጋችሁ ኖቲፊኬሽን ቤሏ ክሊክ አድርጋችሁ እንደዚህ ቪዲዮ አፕሎድ ሳደርግ ወዲያው እንዲደርሳችሁና ወዲያው ስራውን እንድትጀምሩ ማለት ነው። አዲስ ላልሆናችሁ ነባር ከሆናችሁ ደግሞ ቪዲዮውን ላይክ በማድረግ መጀመር ትችላላችሁ። ኮሜንትም አስተያየትም ካላችሁ በኋላ ላይ መጻፍ ትችላላችሁ። አሁን ቀጥታ እንደምታዩት ይሄንን ክላውድ earning የሚባል ዌብሳይት አለ። እቺ ምልክት የፎኒየም ናት ኦር ደግሞ PHT ማለት ፎኒየም ነው። ይሄን ደግሞ ትሮን ሊንክ from ይባላል። ዊዝድሮዋል የምናደርገው ወደዛ ስለሆነ ማለት ነው። ስለዚህ መጀመሪያ ዳውንሎድ ስናደርግ ከየት ነው የምናደርገው የሚለው ፕሌይ ስቶር ውስጥ እንገባና ክላውድ earning ኦር ደግሞ ሙሉ ስሙ PHT የሚለው እንደዚህ እናመጣና ኦልሬዲ ኢንስቶል አድርጌዋለሁ። እንደምታዩት ኦፕን ነው የሚለኝ። ለእናንተ ዳውንሎድ ታደርጉታላችሁ። 4.3 ሬቲንግ 59000 ሪቪው ሰው እና ደግሞ 1 ሚሊዮን ፕላስ ዳውንሎድስ it could be 2 ሚሊዮን ይሄ 1 ሚሊዮን ፕላስ ዳውንሎድስ ነው ያለው። ስለዚህ ዳውንሎድ አድርጉት። አሁን ዳውንሎድ ማስጀመር ትችላላችሁ ኦር ደግሞ ከቪዲዮ ጋር ከታተላለው ብላችሁ በኋላ ካሰማችሁ በኋላ ማድረግ ትችላላችሁ። ይሄን ይመስላል አፕሊኬሽኑ። ስለዚህ እንከፍተዋለን። ጂሜል አካውንት ያስፈልጋችኋል። አካውንት ክሬት ለማድረግ ፎኒየም ይባላል አፕሊኬሽኑ ኦር ደግሞ ክሪፕቶ ከረንሲ ታይፑን earn የምናደርገው ማለት ነው። ስለዚህ እዚህ ጋር ሳይን ኢን ዊዝ ጉግል ኦር ደግሞ ሳይን ኢን ዊዝ ፌስቡክ ይላችኋል። ከሁለቱም ቹዝ ታደርጋላችሁ። ዳይሬክትሊ አንዱን መርጣችሁ ኢሜል አንድ ካላችሁ አውቶማቲካሊ ይገባል። ብዙ ኢሜል ካላችሁ ኦር ብዙ ፌስቡክ ካላችሁ ግን ያማርጣችሁና ከዛ ውስጥ ትገባላችሁ። ስለዚህ እኔ ሳይን ዊዝ ጉግል የሚለው ልግባ። ኦሬዲ መርጬ ነበረ አንድ ኢሜል። አሁን አውቶማቲካሊ ስለሚያገኘው ቀጥታ ይገባል። እንደምታዩት አፕሊኬሽን ውስጡ ይሄ እንደዚህ ነው እና እዚህ ጋር ያሉት ዲቴይሎች ነገሮች ላሳያችሁ። ይሄ እዚህ ጋር ኦንላይን መሆናችሁ የሚገልጽ ነው። ፎኒየም ዊዝድሮዋል ስናደርግ እዚህ ጋር በተናለችን እዚህ ጋር PHT ኦር ደግሞ ፎኒየም ነው የሚባለው። ባላንሱ 757 ፎኒየም አለኝ። ኮስት የሚያደርገው እሱ ይሄን ያክል ዶላር ነው። 0.08 አካባቢ ዶላር ነው። ፕሪሚየም የሚባሉ ፓኬጆች አሉ። ታይምስ 2 ታይምስ 5 ታይምስ 10 የሚያደርግልን VIP አይነቶች ማለት ነው። ለምሳሌ እዚህ VIP ላይ ክሊክ ባደረገው እዚህ VIP ክሊክ ሳደርጋት 2 ታይምስ 5 ታይምስ እና 10 ታይምስ ዘ ሴም ነገር ሆኖ ግን 2 እጥፍ 5 እጥፍ እና 10 እጥፍ ያደርጋል። አሁን ለምሳሌ ለአንድ አመት 52 ከፍላችሁ ለአንድ አመት ፕሪሚየም ሴሽን ይኖራል። 7500 PHT ሚኒማም ዊዝድሮዋላችሁ ይሄ ነው የሚሆነው። አድ አይኖራችሁም፣ ሪሙቭ አደርግላችኋል ቶታሊ ማለት ነው። አሁንም ሚኒማም ስቴኪንግ የምታደርጉት በ7500። እዚህ ጋር ብዙ ነገሮች አሉ። ያው ጥቅሞች ያው ከኖርማሉ ፓኬጅ ፕሪሚየም ሲባል የተወሰነ VIP ስለሆነ የተወሰነ የሚጨምር ማለት ነው። ያንን ያው በግዢ የሚሆን ነገር ስለሆነ የሆነ ነገር አስገብታችሁ ስለሆነ 52 PHT ያስገብታችሁ ስለሆነ ዝም ብሎ አይመጣም። ስለዚህ ዲፖዚት ስናደርግ ያው ዲፖዚት እናደርግበት ከትሮን ሊንክ ይመስለኛል። ምክንያቱም ዊዝድሮዋልም ወደዛ ስለሚሄድ ማለት ነው። ስቴክ ማድረግ ይቻላል፣ ያው ትሬድ ማድረግ ማለት ነው። PHT ሪዋርዶች ካሉ እንግዲህ እዚህ ጋር ኮሌክት ይደረጋሉ። ኢንቫይት ማድረግ ደግሞ አለ። ኢንቫይት ለምሳሌ ስናደርግ ቀጥታ እኔ አንድ ሰው ሪፈር ሳደርግ 200 ነው የሚያገኘው ያ ሰው ማለት ነው። ኦር ደግሞ እናንተ
each users that use your invitation code will join will receive 200 PHT bonus 200 PHT እናንተ ወዲያው ታገኛላችሁ። እኔም እዚህ ጋር ያገኘሁት 200 አለ በዛ በሪፈራል ማለት ነው። ከሌላ ሰው ሪፈር ተደርጌ እዚህ ባገኘሁትም አለ። ስለዚህ በ2 5 እና 10 earning ሴሽኖች to complete your rewards ከዛ ደግሞ እኔን ያንን ሪዋርድ እኔ ደግሞ ከናንተ ማገኘው ሁለተኛ 5ኛ እና 10ኛ earning ሴሽኖችን ክሌም ሲደረግ ሪዋርዶች ላይ ማለት ነው። እሱ ብዙ ላይ ያጨናነቅ ይችላል፣ ግን እናንተ በተጠቀማችሁ ቁጥር 2 ሴሽን ላይ 200 5 ሴሽን ላይ 500 PHT 10 ሴሽን ላይ ደግሞ 1000 PHT አገኛለሁ ማለት ነው። ስለዚህ ዛስ ቱ ማች ብዙ ነው። ስለዚህ ሪፈራል ኮዳችሁ እዚህ ጋር ነው የምትቀመጠው። እቺን ኮፒ አድርጋችሁ አንዴ እንደዚህ ኮፒ ማድረግ ከላይ ኮፒ ይላችኋል። ከዛ በኋላ ሄዳችሁ የምትልኩበት ቦታ ላይ ማስቀመጥ ነው። ከዛ earning ያው ኢንአክቲቭ ነው ያለው፣ አክቲቭ ይሆናል በኋላ እዚህ ጋር ስታርት earning የምትለው በተን ስነካ ማለት ነው። ኤክስቼንጅ PHT ወደ ሌላ ነገር ኤክስቼንጅ ማድረግ ከፈለጋችሁ ነው። እዚህ ታች ያሉት ደግሞ አሁን earn ውስጥ ነው ያለነው። እዚህ ጋር ደግሞ እንግባና ሂስትሪ ውስጥ እንግባ። እንደምታዩት ክላውድ earning መጀመሪያ አካባቢ 670 ከዛ ደግሞ አንድ ሳምንት ከቆየ በኋላ 67 እዚህ ጋር 200 እና ሌላ ደግሞ አለ። ከ200 ደግሞ ውጭ 470 አለ ለቪአይፒ ተብሎ የተሰጠው ይመስልኛል። ማለት እንደ ጊፍት ነው ወዲያው ስገባ የተሰጠኝ ነውና እናንተ ይሄን ያክል አካባቢ ታገኛላችሁ ወዲያው ላይ። እዚህ ጋር ያው ስለ ማርኬት ላይ ስቴክ ላይ ያለው ፕራይስ ነው እየጨመረ እየቀነሰ ያለው ሂሳብ ነው። አሁን ለምሳሌ አንድ ፎኒየም በዚህ ሰዓት 0.0000109 USD ነው፣ ግን 1500 ስንደርስ ነው ማውጣት የምንችለው። 1500 ፎኒየም ማለት ያው ጀስት ሂሳቡን አታስቡትና 1500 ያክል ፎኒየም ኮሌክት ማድረግ ወደ ትሮን ሊንካችሁ ሌላ ታይም ኤኒ ታይም ሲጨምር ሲቀንስ ቫልዩ በዛ ልክ ይጨምራል ማለት ነው። መጨረሻ እዚህ ጋር ሞር የሚለው ስለ ራሳችን ዲፖዚት እናደርገው ስቴክ እናደርገው earn multiplier ካልኩሌተር ለነገሮች እንደዚህ ኢሜል አድሬሳችሁ ሎግ አውት እና ወደታች ይኖራሉ። እነሱን ያው ብዙ ኢንፎርሜሽን አያስፈልገውም። እዚህ ከላይ አሁን ዋና የሚያስፈልገው ዊዝድሮዋል ነው። ዊዝድሮዋል ብለን ክሊክ ስናደርግ እንደምታዩት ያለ ይሄንን ነው። ማውጣት የሚቻለው ሚኒማም 15000 PHT ነው። 15000 PHT ለመድረስ ያው እንግዲህ በየሳምንቱ ክሊክ ማድረግ አለብን። ማለት ስታርት earning የምትለው ሳምንት እየጠበቀ ነው ይነግረናል። ኦፍላይን ነው የሚሰራው ብያቸዋለሁ። ኢንተርኔት ያስፈልገውም ኦፍላይን ነው የሚሰራው። ከዛ ትሮን ሊንክ ፕሮ ዋሌት አድሬሳችሁን ክሊክ ኮኔክት አድርጋላችሁ። እሱ ማለት ይሄ ነው። ትሮን ሊንክ ፕሮ ከዚህ ፊት አሳይቻችሁ ነበረ። ጀስት ዳውንሎድ ማድረግ ነው። እሱንም ያው ላሳያችሁ። ዳውንሎድ እዚህ ላይ ትሮን ሊንክ ፕሮ የሚለው ላይ ሰርች እናደርግና ይመጣል። ይሄንንም እንደዚሁ ብዙ ሰው የሚጠቀመው ነው ማለት ኦቨር 1 ሚሊዮን ዳውንሎድ አለው። ይሄንንም እንደዛው ዳውንሎድ ታደርጉና ከዛ በኋላ እዚህ ላይ PHT ራሱ አውቶማቲካሊ ይመጣላችኋል። መጀመሪያው ይሄ PHT ይሄ ማለት ነው። ይሄንን ከፍታችሁ የዚህን አድሬስ ሪሲቭድ የምታደርጉበትን አድሬስ የሱን ኮፒ ታደርጋላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ኮፒ አድሬስ ብላችሁ እዚህ ጋር መጣችሁ ማስገባት ነው። ግን አሁን ላይ ያው ሚኒመም ስለሌለ እዚህ ኢንተር PHT የሚላችሁ ኮፒ ታደርጉና የምታወጡትን ትጽፏላችሁ። ከዛ ዊዝድሮዋል ማድረግ ነው። ዊዝድሮዋል ሪኩዌስት አር ፕሮሰስሊ ማኑዋሊ ፕሊዝ አለው 36 hours ማለት አንድ ቀን ከግማሽ አካባቢ ነው መሰለኝ። አንድ ቀን ከግማሽ ማለት ነው። ያው አንድ ቀን ውላችሁ ከግማሽ ማለት ነው 12 ሰዓት 24 ሰዓት ነው 12 ሰዓት። ስለዚህ TRC10 የሚባል ዋሌት ሰፖርት ነው የሚያደርጉት ዋሌት ታይፕ ማለት ነው። የዚህ እንግዲህ በምንድነው ማቆር ሪሲቭድ ብሎ አላቸው። TRC10 TRC20 የሚባሉ የዋሌት ታይፖች አሉና አንዳንዴ ይመጣል እዚህ እንትን ላይ ግን ኤኒዌይስ ያው ወደ ትሮን ሊንክ ስላላችሁ ቀጥታ እሱ ነው ሊሆን የሚችለው ሌላ ነገር አይደለም። QR ሪደር ከፈለጋችሁ QR ሪደሮቹን በዚህ ሪድ አድርጋችሁ or ደግሞ ፔስት ምትሎችን ማስቀመጥ ስላላችሁ ኤኒዌይስ እንደዚህ ነው። ሚኒማሙን 15000 PHT ስንደርስ ነው። 15000 ጋይስ በጣም ብዙ ነው። ሂሳቡ ቅድም ስንት ነበር ነው ሂሳቡ እንኳን ብናስበው ማለት ነው ማርኬት ላይ ያለው 0.30
11.9 ነው የሚለው እዚህ ጋር እንግዲህ ክሮም ላይ ልግባና አዲስ ታብ ልክፈት አዲስ ታብ 15000 PHT to USD በሉ PHT ላይት ስትሪም ሳይሆን ሌላ ብር ነው ይሄ ነገር ግን ላይት ስትሪም አልነበረም ኦር ፎኒየም ልበለው እስቲ ያው ፎኒየም ቱ USD የሚለው ውስጥ እንግባና ያው ካልኩሌተር ውስጥ ገብተን እናስበው 15000 ፎኒየም ያው ተማች ነው 15000 ኢማጂን 15000 የሆነ ቼንጅ ቢኖር $1 ቢገባ በጣም ብዙ ዲፈረንስ ነው የሚያመጣው አጠቃላይ እንትናችን ላይና እዚህ ላይ 15000 ብለን እንጻፍ $1.65 ነው $1.65 ነው ዩዥዋል የምናደርገው ሜቢ $1 ሊሆን ይችላል ሜቢ $2 ሊሆን ይችላል ሜቢ $10 ሊሆን ይችላል ይዛኔ ሆኖ እሱ ግን ይሄንን አፕሊኬሽን ምንድነው የምናደርገው አሁን ራን የምናደርግበት መንገድ ላሳያችሁ እዚህ ጋር ስታርት earning የሚለው አለ እሱን እንነካዋለን ስታርት earning ስለዚህ ስታርት earning ልጀምርላችሁ ነው የሚላል ፕሪሚየም እና ሬጉላር የሚላል ፕሪሚየም ያው እነዛ የሚቆረጡብን ስለሆኑ ናቸው እነሱ ስለዚህ የምናገኘው ነገሮች አለ ዊዝድዋሉ ይጨምራል የሆነ ቤኔፊት ስናገኝ ይሄ ነገር ደግሞ ዲስአድቫንቴጅ ይኖራል ስለዚህ ሬጉላር የሚለው ላይ ክሊክ እንደምታዩት ጀመረ ማለት ነው ስለዚህ ክላውድ earning አክቲቭ ብሎኛል ቀደም ኢንአክቲቭ ነበረ ስለዚህ አሁን አክቲቭ ነው earning multiplier 1 times ነው ያለው ማለትም ያው ሬጉላር ነው 2 times 5 times 10 times ማድረግ ይቻላል እነሱ ኮስት የሚያደርጉት ነገር አለ 52 ነው የሚለው 52 ፎኒየም per year ነው የሚለው ግን ያው 7500 ነው የምንጠብቀው ለማውጣት 15000 ነበረ 7500 ማለትም በግማሽ አካባቢ ይቀንስልናል ማለት ነው አሪፍ ነው አዶችን ሪሙቭ ያደርግልናል ስቴክ የምናደርግበት ኤኒዌይስ እንዳለ እነዚህ ቤኔፊቶች ናቸው እነዚህ ታይምስ 10 ታይምስ 5 መጀመሪያ ላይ ያው ፕሪሚየም የሚለው ላይ ብንገባ ማለት ነው አሁን በኖርማል ላይ ያሳያችሁ ሜቢ ኔክስት ዊክ ላይ በእንደዛ ማድረግ እንችላለን አሁን እንደምታዩት እዚህ ጋር 0.0 ምናምን እና 0. PHT በዛ ኤክስቼንጅ ይኖረናል እዚህ ጋር 6 ቀን ከ23 ሰዓት ከ58 ደቂቃ እና ከ20 ሰከንድ 19 ሰከንድ 18 ሰከንድ ነው የሚለን ስለዚህ ሳምንት ጠብቀን ስንመለስ ይሄ ይጠፋና እንደ አዲስ ደግሞ ስታርት earning ላለን በየሳምንቱ እንደናያችሁት ቀደም 67 70 80 ሊሆን ይችላል ከዛ በታችም ሊሆን ይችላል PHT ይሰጠናል ያንን ኮሌክት እያደረግን ዊዝድዋል ላይ ስንደርስ እናወጣዋለን ማለት ነው ስለዚህ አፕሊኬሽኑ ያው ቀጥታ ገብታችሁ ዳውንሎድ ማድረግ ትችላላችሁ 200 ለማግኘት ደግሞ እዚህ ጋር መሰጣችሁ አለ ኮድ ሪፈራል ኮድ በሱ መግባት ትችላላችሁ ካፒታል ስሞል c 52 ስሞል z 6 ስሞል m 8 ብላችሁ ይሄንን አስገብታችሁ እናንተ ስለሚጠይቃችሁ ነው ሪፈራል ላይ እኔ ያው ቀጥታ ዳይሬክትሊ ስለሚገባ ነው ስለዚህ ያችን ካስገባችሁ በኋላ ቤዚክ ኢንፎርሜሽናችሁ አስገብታችሁ ወዲያውን 200 ይሰጣችኋል ከዛ ስታርት earning ብላችሁ ማስጀመር ትችላላችሁ ማለት ነው ለዛሬ የነበረው ቪዲዮ ግን ይሄ ይመስላል በኋላ ላይ እንግዲህ የሆነ ታይም ላይ ወደ ትሮን ሊንክ ፕሮ ዋሌት ላይ ዊዝድዋል ስናደርግ ደግሞ እናያለን ይሄን ቪዲዮ አው ጨርሻለሁ ሌላ ግን የስትሮም ጌን ላይ እንትን እያደረኩ ነው ያው ሚኒማም ዊዝድዋል ደርሼ አውጥቻለሁ ከዛ ደግሞ ወደ ምንድነው ትሬድ እያደረኩ ነው አሁን ላይ እንደምታዩት $16 አለኝ አሁን $35 ሲደርስ ነው ማውጣት የሚቻለው እንግዲህ ይሄንን ያው አይታወቅም እንደ ስቴክ ነው በአንድ ሰዓት ውስጥ 35 ሊደርስ ይችላል በሳምንትም ሊሆን ይችላል ግን ያው ስቴክ ብዙ ጊዜ ካረካችሁ በቀን ያን ያክል ታገኛላችሁ ብዙ ባረጋችሁ ቁጥር ነው ለሉዝ ማድረግም እንደዛው ነው ግን እያየን ያው እዚህ ጋር እንደምታዩት እዚህ ጊዜ ነው -34 እንዳለ አጠፋብኝ እዚህ ጋር የተወሰነ ፕላስ እያመጣው ነበር ያው ከባድ ነው ፕላስ ለማምጣት እንትን መሆን አለበት ማለት
መጠበቅ አለባችሁ። በጣም ወዲያው እዛው እንትኑ ትሬዱን ክሎዝ ማድረግ አንችልም። ኦር ደግሞ ቶሎ አገኛለሁ ጌን አደርጋለሁ ብላችሁ እንዳታስቡ። ያው ትንሽ እየቆየ ፕራይስ መጨመሩና መቀነሱን እያያችሁ ነው የምትገዙት። ሲቀንስላችሁ ኦር ደግሞ እሱ ሳጀስት የሚያደርጋችሁ ይኖራል ራሱ አፕሊኬሽኑ። እዚህ ጋር ባይ ይላል ጎኑ ላይ። አንዳንዱም ጊዜ ደግሞ ስትሮንግሊ ባይ የሚላቸው እንትኖች አሉ፣ ኮይኖች አሉ። አሁን ለምሳሌ ቢትኮይን ባይ ይላል፣ ይሄም ባይ ይላል። ላስት ቪዲዮ ሲሰራላችሁ ባይ ዘው 43000 ነበር ቢትኮይን፣ አሁን 62000 ገብቶ በጣም ክሬዚ እየሆነ ነው። ኤኒዌይስ ያው አፕዴት ነው። ይሄንን ለራሱ የቻለ ቪዲዮ ማሳያችኋለሁ። ምክንያቱም ስለ ትሬዲንግ አናቅም ያላችሁ ብዙ ሰዎች ያላችሁ፣ ትሬዲንግ እንደሚደረግ ብዙ አናቅም ብላችሁኛል። ትሬዲንጉም ዊዝድሮዋሉም አንድ ላይ ላሳያችሁ ብዬ ነው፣ ወይ ደግሞ ለየብቻ ላሳያችሁ እችላለሁ የተለያየ ጊዜ ሊፈጅ የሚችል ከሆነ። ኤኒዌይስ ያው ትሮን ላይ የነበረው አፕዴት ይሄ ይመስላል። በቀጣይ ላይ እንግዲህ ሌላ ቪዲዮ ሌላ አፕሊኬሽን ይዤላችሁ እመጣለሁ። እንደዚሁ ቀላል የሆነ ሲምፕል የሆነ በሳምንትም ሆነ ወር ደግሞ በቀን በተወሰነ ታይሞች ኢንተርቫሎች ብዙ ማያጨናንቀን ፕላስ ኢንተርኔትም የማይፈልግ ጀስት ስሩ ታይም ዊዝድሮዋል የምናደርገው ሊሆን ይችላል። ግን ያው ኢምፖርታንት የሆነ ነገር ስልካችን ውስጥ ሚስ መደረግ የሌለበት አፕሊኬሽን መሆን አለበት ማመጣላችሁ። እንግዲህ ቪዲዮ ይሄን ይመስላል፣ ጨርሻለሁ። ያው የእናንተን አስተያየት የእናንተን ጥያቄ ኮሜንት ካላችሁ ጻፉልኝ። ቪዲዮ ከተመቻችሁ ከወደዳችሁት ደግሞ ላይክ በማድረግ አዲስ ከሆናችሁ ደግሞ ሳብስክራይብ የምትለው በተን ክሊክ ማድረግ እንዳትረሱ። ለጓደኞቻችሁ ለቤተሰቦቻችሁ ሊሆን ይችላል ኤኒዋን ለምታውቁት ሰዎች ይሄን ቪዲዮ ይጠቅማል የምትሉ ከሆነ ደግሞ ፕሊስ ሼር እያደረጋችሁ ብዙ ሰዎች ይሄን ነገር ማወቅ አለባቸው። እናንተ ሼር ባደረጋችሁ ቁጥር እኔ ደግሞ ብዙ ኢንፎርሜሽን ይዤላችሁ እመጣለሁ። ብዙ እንደዚህ አይነት ነገሮችን አመጣላችኋለሁ። በቀጣይ ቪዲዮ ግን እስከምንገናኝ ድረስ ሰላም ሁኑልኝ። ቻው ባይ ባይ።